ሰላም ጤና ይስጥልኝ ተመልካቾች፣ ዛሬ ደግሞ የአልጫ ፍትፍት ይዤላችሁ ቀርቤ ያለው። ይህንን ለማዘጋጀት በመጀመሪያ ቀይ ሽንኩርት ነው የምናቁላለው። ዘይት ጨምራለሁ። በመቀጠል ደቆ የተከተፈ ወይም ቀጠን ቀጠን አድርጋችሁ ልከትፉ ትችላላችሁ። ሽንኩርቱን እጨምራለሁ። ከዘይቱ ጋር ቆንጆ አድርጌ ያበስለዋለሁ። እንደ ማንኛውም ጊዜ የአበሻ ምግብ ስናዘጋጅ ሽንኩርቱን እንደምናቁላለው ነው የምናቁላለው። ይሄንንም እንግዲህ ይህንን ለማዘጋጀት በመጀመሪያ አልጫ ነው የምንሰራው፣ በስጋ በድንች ወይም በአትክልት ማለት ነው። ሽንኩርታችን ቆንጆ ሆኖ ከበሰለ በኋላ እርድ ነው የምንጨምረው። እዚህ ላይ ግማሽ ማንኪያ አካባቢ የሚሆን እርድ ጨምራለሁ። ከሽንኩርቱ ጋር አቁላለዋለሁ ማለት ነው። ሽንኩርታችን የተቁላላ ነው። በመቀጠል የምንጨምረው እዚህ ላይ ነጭ ሽንኩርት እንዲሁም ደግሞ ዝንጅብል ጨፍለቅ ጨፍለቅ ያድርገን ወይም ፈጭተን እንጨምራለን። እዚህ ላይ እንዲሁም ደግሞ በመቀጠል መጨምሮ ስጋ ነው፣ የበግ ስጋ። በተወሰነ መልኩ ጮማ ያለው ቢሆን ቆንጆ ነው፣ መረቃችን የበለጠ ጣፋጭ እንዲሆን ማለት ነው። የበግ ስጋ ፍሬሽ አጥንት ያለው ጨምሬበታለሁ። ይህንን በምትቆራረጡበት ጊዜ በቢላ የምትከተክቱ ከሆነ አጥንቱ ተሰባብሮ ያው መረቅ ስለሆነ የምንሰራው በኋላ ላይ እንጀራን ስንፈተፍት ለመብላት አዳጋጅ እንዳይሆን ቆንጆ ሆኖ የተቆረጠ ወይም እዛው ስጋ ቤት በማሽን ብታስቆርጡት ቆንጆ ነው ማለት ነው። ቆንጆ ሆኖ የተቆረጠ መሆን አለበት። አጥንት ያለው ስጋ ያለው አጥንት ማለት ነው። ይቅርታ፣ እሱን የተጠቀምኩት ቆንጆ አድርገን በራሱ መረቅ ያው እናቁላለዋለን፣ ውሃ ከመከለሳችን በፊት እንዲሁም አትክልቱን ከመጨመራችን በፊት ማለት ነው። ቆንጆ አድርገን ጥብስ እናደርገዋለን። በመቀጠል የምጨምረው ድንችና ካሮት ነው። ብዙ አይደለም፣ ያው ትንሽ ያደረግኩት ማለት ነው። እንዲሁም ተለቅ ተለቅ ተደርጎ የተቆራረጠ ቢሆን የተመረጠ ነው። ከስጋው ጋር ቆንጆ አድርገን ጠብሰዋለን። እዚህ ላይ ሌላ ደግሞ የምጨምረው ያው ውሃ እንዳስፈላጊነቱ ጠብ ታደርጋላችሁ፣ ግን በውሃ ከመከለሳችን በፊት በራሱ መረቅ በተወሰነ መልኩ እንጠብሰዋለን። ቅመም የጨመርኩት ኮረሪማ ነው። ታምሶ የተፈጨ ኮረሪማ ጨምራለሁ እዚህ ላይ። እንዲሁም ደግሞ ጨው ጨምራለሁ። ጨው በጊዜ ብትጨምሩ የተሻለ ነው፣ ድንቹ እንዳይፈርስ በተወሰነ መልኩ ያግዘዋል ማለት ነው፣ ቀድሞ ጨው መጨመር። ስለዚህ ጨው ጨምርበታለሁ። ያው እንደ አስፈላጊነቱ እንደ ጣዕማችን ነው ጨው የምንጨምርበት። ከስጋው ጋር ቆንጆ አድርገን እያቁላላን ነው። በመጨረሻ ውሃ ከልስበታለሁ፣ ስጋውን መብሰል አለበት ማለት ነው። ቆንጆ ሆኖ ችክን ብሎ መንተክተክ አለበት አልጫው ማለት ነው። እንዲሁም ውሃም እንከልሳለን ያው እንጀራ ስለምንፈተፍትበት በተወሰነ መረቅ ያስፈልገዋል። ስለዚህ በቂ ውሃ እንጨምራለን፣ አናበዛም። ይሄ ቆንጆውን መንተክተክ አለበት። እንዲሁም ጨው እንዳስፈላጊነቱ ካነሰው አይታችሁ ትጨምሩበታላችሁ። ይሄ ተንተክትኮ አረፋው መክተት አለበት። በመጨረሻ ቃሪያ እንጨምራለን። ቃሪያና የአበሻ የተነጠረ ቅቤ ነው በመጨረሻ የምንጨምረው ማለት ነው። ቃሪያውን ከጨመራችሁ በኋላ አታንተክትኩት። ያው በሙቀቱ ብቻ ሽታው ይወጣል የቃሪያው እንጂ እንዲበስል አይፈለግም። እንዲሁም የአበሻ የተነጠረ ቅቤ ጨምረናል፣ ቆንጆ ጣዕም የበለጠ ለመስጠት ማለት ነው። ለጋ ቅቤ ቢሆን የተመረጠ ነው። እንጀራችን ነው የምንፈተፍትበት ሰዓት ነው። መረቁ ትኩስ መሆን አለበት፣ መብረድ የለበትም። ባለበት ሁኔታ እንጀራ ተለቅ ተለቅ አድርገን ቆራርጠናል። ትንንሽ ትንሽ አድርጋችሁ አትቁረጡ። እንዲሁም መረቁን ከጨመራችሁ በኋላ በጣም አትፈትፍቱት። በርከት ያለ መረቅ ነው የምንጨምረው እዚህ ላይ፣ ግን በጣም አትፈትፍቱት። የበለጠ ደግሞ እንዲያምር ነካ ነካ ካርጋችሁ በቂ ነው። በቂ መረቅ ትጨምሩበታላችሁ። ይሄን ይመስላል ማለት ነው። በጣም ምርጥ የአልጫ ፍትፍት ነው። ሞክሩት፣ በእርግጠኝነት ትወዱታላችሁ። በእርግጠኝነት ነው የምላችሁ። ይህን ይመስላል እንግዲህ የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። ከቀይ ወጥ ጋር እንዲሁም ከሌሎች ምግቦች ጋር አብራችሁ ማቅረብ ትችላላችሁ። ለብቻውም ደግሞ መቅረብ ይችላል። መረቁ ትኩስ መሆን አለበት ስትፈተፍቱ። እንግዲህ አጣጥሙት። ጋብዣችኋለሁ። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እቀርባለሁ። እስከምንገናኝ ድረስ ቻው።